ሰንደቅ ዓላማ አንድ ሀገር ነጻነቱንና ሉዓላዊነቱን የሚያሳይበት ነው ሲሉ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር አቀፍ ደረጃ ለ15ኛ ጊዜ በህዝብ ተወካዮች ምክር ቤት ተከብሯል። በህዝብ ተወካዮች ምክር ቤት በተከበረው የሰንደቅ ዓላማ ቀን ፕሬዝዳንት ሳህለወርቅ ዘውዴ ጨምሮ አባት አርበኞች፣ የመከላከያ ሰራዊትና ሌሎች የክብር እንግዶች ተገኝተዋል። ሁነቱን የተከታተለችው ባልደረባችን ቅድስ ተስፋዬ አሁን ስቱዲዮ ትገኛለች። እንኳን ደህና መጣሽ። ስነስርዓቱ ምንድን ነው? ምን አይነት መልእክቶች ተላለፉ የሚለውን ብታደርሽ። እሺ፣ አመሰግናለሁ አዳነች። ቀደም ብለሽ አንቺም እንዳልሽው 15ኛው የሰንደቅ ዓላማ ቀን በድምቀት እንደ ሀገር አቀፍ ደረጃ እየተከበረ ይገኛል። እሱም ሰንደቅ ዓላማችን የብዝሃነታችን መገለጫ እንዲሁም የሉዓላዊነታችን ምሰሶ በሚል ነው እየተከበረ ያለው። እኔም በህዝብ ተወካዮች ምክር ቤት በነበረው የአከባበር ስነ ስርዓት ላይ ተገኝቼ ነበረ። በዚህም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተው መልእክት አስተላልፈዋል። በዚህም ያስተላለፉት ሰንደቅ ዓላማ አንድ ሀገር ነጻነቱንና ሉዓላዊነቱን የሚለይበት የሚያሳይበት ነው። ሰንደቅ ዓላማ አንድ ሀገር ከሌላው ሀገር የሚለይበትና እንዲሁም በራሱ የሚቆም ሀገር እንዳለ የሚያሳይ ነው ብለዋል። በተለይም ዜጎች ለሀገራቸው ያላቸውን ፍቅርና እንዲሁም ክብር የሚገልጹበት ብሔራዊ በሆነው ሉዓላዊነት ባለው አርማቸው በሰንደቅ ዓላማቸው ነው የሚል መልእክት ነው ያስተላለፉትና ይህንን ተከታትለን እንመለስ። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ ሀገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ የአንድ ሀገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ ሀገር ነጻነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ ያልበገሬነት ታሪካችን አርማ ነው። እሺ፣ በተጨማሪም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ምንድን ነው ያሉት? በተለይም አሁን 15ኛው የሰንደቅ ዓላማ ቀንን ስናከብር ኢትዮጵያ ያለችበት ሁኔታ ይታወቃል። ዜጎች ተፈናቅለዋል፣ እንዲሁም የሀገርን ሉዓላዊነት ለማስጠበቅ ብዙዎች ሞተዋል፣ ብዙዎች ተፈናቅለዋል። ብዙ ውጣ ውረድ ውስጥ ነው ያለ ነው እና ይህንን ስናከብር በአንድ በመሆን በተለይም በሰንደቅ ዓላማችን ስር በመሆን እርስ በርሳችን በመዋደድ እርስ በርሳችን በአንድ በመሆን ማክበር አለብን ብለዋል። እሱንም ተከታትለን እንመለስ። ሀገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውድማሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው። ሰንደቅ ዓላማችን ሀገር በሌላ አትገዛም በማለት የከፈልነው የሰው ሕይወት መስዋዕትነት ማረጋገጫችን ነው። የምንታወቀውም በዚህ ነው። ሰንደቅ ዓላማችን በጉልህ የሚታወቀው በአርበኝነት፣ በመስዋዕትነት አገርን አላስነካም በማለት ነው። ሰንደቅ ዓላማችን የአርበኝነታችን በብዙ መስዋዕትነት የተገኘ ነጻነታችን መለያችን ብቻ ሳይሆን የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ አገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር ከዚያም አልፈን ደግሞ የፍቅር፣ የመዋደድ፣ የመተሳሰብ
አርማ ልናደርገው ይገባል። እሺ እሺ። ያው በተጨማሪም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን በበኩላቸው ምንድነው ያሉት? የዘንድሮ የሰንደቅ ዓላማ ቀን ስናከብር ከውጭም ከውስጥም የሉዓላዊነቷን የሚፈታተን ኢትዮጵያ ሉዓላዊነት የሚፈታተን የተለያዩ ኃይሎች ያሉበት ጊዜ ላይ ሆነን ነው ያከበርን ያለነውና በተለይም በአንድ መጽናት አለብን፣ በአንድ መቆም አለብን። ይህ ደግሞ ለየት ያደርጋል። አሁንም ጸንተን ቆመን ኢትዮጵያ ባንዲራዋ እንዲውለበለብ እያደረግን ነው። አሁንም ከዚህ በኋላ ጸንተን መቆም አለብን ብለዋል። እሱንም ተከታትለን እንመለስ። የዘንድሮ የሰንደቅ ዓላማ ቀን ልዩ የሚያደርገው የሀገራችንን ሉዓላዊነት ከውስጥም ከውጭም የሚፈታተኑ ኃይሎችን በመቋቋም ከፍተኛ መስዋዕትነት በመክፈል የሀገራችን ሉዓላዊነት ለማስከበር ከፍተኛ ትግል በሚካሄድበት ወቅት የሚከናወን መሆኑ ነው። በሀገራችን ታሪክ ህዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ህልውና ሲያስከብር ኖሯል። አሁንም ያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችን በአገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ እሺ፣ ያው ቀደም ብለን እንደገለጽነውም ይህ የሰንደቅ ዓላማ 15ኛው የሰንደቅ ዓላማ ቀን ሲከበር የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አባላት እንዲሁም አፈጉባኤዎች በተገኙበት፣ ጥንታዊ የኢትዮጵያ ጀግኖች አርበኞች ማህበር ተወካዮች በተገኙበት፣ እንዲሁም የኢፌዴሪ ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዕዛ አሸናፊ በተገኙበትና ሌሎችም በተገኙበት በድምቀት ተከብሯል። ከዛ ባለፈ እንዲሁም አንድነታችንን ለማሳየት ቃል መግባት አለብን በሚል ሁሉም ኢትዮጵያዊ ቃል እንዲገባ የተደረገበት፣ ከዛ ባለፈ ኢትዮጵያን ጠንክረን ቆመን ወይንም ሉዓላዊነቷንና ባንዲራዋን ማስከበር አለብን በሚል ነው የተከበረው። ከዛ ባለፈ ሰንደቅ ዓላማችን ከፍ ብሎ የተውለበለበበት ሆኖ ነው የተከበረው። በዚህ ሁኔታ ነው ያለቀው። መልካም ቅድስት ተስፋዬ አመሰግናለሁ ለመረጃ።